መንጌን እኮ አረሳው። መንጌ በሱ ተወልጄ በሱ ዘመን አድጌ የቆየው ስለሆንኩኝ መንጌን አረሳው። ምንም ነገር ብዙ በድሎናል፣ አረሳውም ወዳቸዋለሁ። አረሳውም መንጌን። እሺ መንግስቱ ኃይለማርያም አረሳውም። አረሳውም እንደውም ብዙ ዘፈኖች ነበሩ። እነ ነዋይ እነ ማነው የምንላቸው ዘፋኞቹ ሁሉ በውስጡ ሁሉ ነገር የሚሰሩት ነበረ። መንጌን አረሳውም። ከየሁሉ ስርዓት ስተታለ። እሺ ቢታሰሩብን ቢገደሉብንም ስህተት አለ። እንዳሁኑ የለም። ይሄ ነው የምላቸው። እሺ እንዳሁኑ የለም። እሺ እንዳሁኑ የለም። ራሱ መንግስቱ ኃይለማርያም ምን አድርጎ ነበረ? ሚሊሻዎች እንዲዘምቱ ከግብርና ትተው የአማራ ክልልም የሁሉም ክልል ከኢንዱስትሪም ወዛደር ተጠቅተናል፣ በኤርትራ ተጠቅተናል፣ በዚያድ ባሬ ተጠቅተናል። እሺ በእኔ ዘመን እሺ፣ የዛን ዘመን እስኪ ዘፈኑን ታስታውሳላችሁ? ዘፈኑን የምታስታውሱ አሁን ጻፉልኝ፣ ገጭ አድርጉልኝ። እሺ ካልሲ እስከማድረግ አሌ ወላ በዛን ዘመን የሚያስታውስ ማን አለ? እኔማ ልክ የለህልም ወይ ደብዳቤ በቶሎ ይደርስሃል ብዬ በልቤ አለሜ በኋላ ክሊን ደብዳቤ ሩቅላ ሩቅላለ ለተለያየ ሰው መቼም ደብዳቤ ነው የልብ የሚያደርሰው። ለማየት ባልችልም አንተም ባይነስጋ ደብዳቤ መጻፍ ከንባክ ዘጋ እኔ ማልክልህ የለም ወይ ናፍቆቴ በቶሎ ይደርስሃል ብዬ በልቤ አለሜ ዋላ ክሊን ደብዳቤ። በመንግስቱ ኃይለማርያም ጊዜ ነው። እሺ ድንቅ ሰው ነው እኮ። እሺ እውነት እውነት ሀገሩ ገብቶ መሞት አለበት። እውነት ነው የምለው። እኔ ብዙ ነገር ያስከፋን ነገሮች አሉ። ሀገሩ ገብቶ ሀገሩ ኢትዮጵያ ገብቶ ካሉት አራጆች የበለጠ ጀግና ስለሆነ ስለ ኤርትራና ስለ ትግራይ አካባቢ በሙሉ በደንብ ያወቀ ጀግና ስለሆነ ሀገር ውስጥ መግባት አለበት። መንግስቱ ኃይለማርያም ይሄ እውነቱን ነው አቀመን። እሺ ይሄንን ነው የምነግራቸው፣ ይሄንን ነው የምላቸው። ለተለያየ ሰው መቼም ደብዳቤ ነው የልብ የሚያደርሰው። ለማየት ባልችልም አንተም ባይነ ስጋ ደብዳቤ መጻፍ ከንባክህ ዘንጋ እኔ ማልክ የለህ ለማይናፍቅ ሻምፓኝ ልክፈት እንዴ? ቆይ በሀገሬ ልጆች ጋር ምሳካ ዊል የለ ሻምፓኝ። ቆይ ሻምፓኝ ጽድት ትወዳለህ፣ ቁሻሻ አልወድም። እሺ ያንን ነው የምላችሁ። መልካም አዲስ ዓመት፣ መልካም አዲስ ዓመት ነው የምላችሁ። እሺ በመንግስቱ ኃይለማርያም ላይ ነው የጀመርኩት። መንጌ በኮሚኒስት ዘመን በኮሚኒስት ዘመን እሺ፣ ሰራዊት ነበርኩ። ሚነር እንዳውም 18 ዓመት ሳይሞ ላይ ነው ሰራዊት ውስጥ የገባሁት። አልፈረንኩም፣ ወጣሁ ኋላ። እሺ ያለ እናንተ ሀገር አስረክባችሁ የሄዳችሁት እሺ፣ በኦጋዴን ክልል አምስተኛ ግብረ ኃይሌው ናችሁ። ፓራኮማንዶ መካናይዝድ ታንከኛ አምስተኛ
የታንክ ብርጌድ የሆናችሁ፣ አምስተኛ ደግሞ የመድፍ መድፈኛ ብርጌድ የሆናችሁ፣ ሜካናይዝድ ብርጌድ የሆናችሁ፣ በቀብሪ ዳህርም ሀያኛ ክፍለ እንትን የሆናችሁ፣ እኔ ማነኝ እኔ ማነኝ? የሰው ማንነት ሳታውቅ እኮ እንደስ ያርገ ስደት አው ያናድዳል፣ ያናድዳል። ይሄ ነው ምል እኔ ሰራዊት ልጅ ነኝ። ሰራዊትም ነበርኩ አልፈረምኩም እንጂ እሺ፣ አልፈረምኩም። የመጨረሻው ሰዓት የመጨረሻው ደቂቃ አልፈረምኩም እንጂ እኔ እኮ ሰራዊት ነኝ። ስለዚህ ነው የምናገራቸው። አብይ መሐመድ የሚጫወተው ጨዋታ የእሱ ኮሎኔል የእሱ ምናምን የሚያደርገው እኛም እኮ ባለን ነገር ስለ ሰራዊት ውስጥ ሁሉ ተሽለኩልከን በኪነትም ሆነ በስነ ጥበብ ምናምን ገብተንም ቢሆን ፈርሙ ስንባል ሳንፈርም ወጣን እንጂ እናውቃለን። በመንግስቱ ኃይለማርያም ጊዜ የመጨረሻ ጊዜ እሺ፣ ከዛም በኋላ ወጣን። ከዛ ህዋት 83 ገባች፣ እኛ ማመለጥ። ይሄ ነው የምላችሁ። እሺ፣ እናንተ ደግሞ ኤርትራን አስረክባችሁ የሄዳችሁ እንደ ሲሳይ ገና እንደ ማንም ሰራዊቶች ዛሬ መታችሁ ፖፖፖፖፖ ምትሉት ክላሻችሁን ሰታችሁ እየተፈተሻችሁ እንደዚህ እየተፈታችሁ ፍተሻ፣ እሺ፣ እንደዚህ የሆናችሁ እጃችሁን ሽንት እየሸናችሁ በሱሪያችሁ ላይ ሲሳይ ገና እኮ እርጥብነቱ አልታየም እንጂ ሽንቱ መሽናቱ ሽታም ነው። ይሄ ነው የምላችሁ። እሺ፣ ዋላ ሴሳ ይሄ ነው የምላችሁ። እሺ፣ የኢዜማ እና እንደነው ምንለው ኢሳት ጆርናሊስት ሲሳያጌና አንድ ቁሻሻ ሜርድ ቁሻሻ ነው። ዋላ ማን ነው የሚናገረኝ? ናና ስደበኝ። ሲሳያጌና ሜርድ ቁሻሻ ነው። እጅ ወደ ላይ ሰጥቶ ኢትዮጵያን ያስረከበ ወንድ ነው። እሺ፣ እንደዚህ ያለውን ፎቶ እንዳረሳ ላይ እጅ ወደ ላይ እጅ ወደ ላይ ማን መሰላችሁ? ሲሳይ አገና የኢሳት አብይ የገዛቸው ኢሳቶች። አብይ እንደዚህ ከፍሎ የዛሬ 2 ዓመት እንቁጣጣሽ ጠርቷቸው ብር ከፍሏቸው በየቦታ እያዘረ ጠቅላላ ሜዲያውን የያዘ የኢሳትን ለምን ሄዱ ሌሎቹ? ዋና ስለማይመች ኖ፣ እኛ ለቆምንበት አላማ አለን፣ እዛ ውስጥ አንገባም ብለው ነው የሄዱትና ኤርሚያስ። እሺ፣ ይሄ ነው የምላችሁ። እሺ፣ ኢሳቶች ሌቦች ናቸው። ግንቦት ሰባት ሌቦች ናቸው። ማአት ሌባ አለ። ይሄ ሌባው እኮ መቆጠር ምንም ነገር የለውም፣ ምንቆጥረው ነገር የለም። ስለ ሌባ በኢትዮጵያ ውስጥ አብይ ከመጣ በኋላ በወያኔ ስርዓት ይሻላል። እኔ በወያኔ ስርዓት በወያኔ ስርዓት ይሻለኛል፣ ሀገር የምገባ ነበር። አሁን አልገባም። ኢትዮጵያ አብይ እስካልወደቀ ድረስ ኢትዮጵያ አልገባም። በወያኔ ስርዓት ሁልጊዜ እኔ ሁልጊዜ በፊትም በየ2 ዓመቱ ገባ ነበር። አልገባም። አብይ መሐመድ የቆመበት አላማ አለው። ሌሎቹን እንደዚህ ስለሆነ እምቢ በል አማራ ነው የምልክ። እሺ፣ ወላ ይሄንን ነው የምነግራችሁ። እምቢ በለው። አይሆንም። አማራን ገለህ ኢትዮጵያ የሚባል ሀገር ኦሮሚያ ስለሆነ የሚያደርገው አይሆንም። ያንን ነው የምንለው። እሺ፣ አይሆንም። እኛ አንቀበለውም። አብይ መሐመድ ጠንካራ የእውነት ነርክቦ ሌባ ነው። ይዘጋ፣ ዛሬ ይዘጋ። እሺ፣ ቺርስ። ይህንን ነው የምላችሁ። እሺ፣ ይህንን እንደውም መንግስቱ ኃይለማርያም ምንም የበደለን ነገር የለም። የበደለው ነገር አለ። እሱን በአብይ ስራ ስታስበው መንግስቱ ምንም አልበደለም። ኢትዮጵያ ሰንደቋን አክብሮ ነው፣ ድንበር እንዳትነካ ነው።
ኢትዮጵያ እንዳትቆረጥ ነው። እሺ ዋላ ኢትዮጵያ መበጣጠስ የለባትም ነው? ኢትዮጵያ እስከ ቀይ ባህር የኛ ናት ነው? በዛ ጊዜ እንኳን ቀይ ባህራችንን አናስነካም በሉ፣ አናስደፍርም። የሰውም አንፈልግ በሉ፣ አንሰጥም። የራሳችንንም የኛ ህልውና ቀይ ባህር ነውና ብሎ ያዘመረን ሰው ነው መንግስቱ ኃይለማርያም። የራሱን ድንበር፣ የራሱን ሀብት፣ የተፈጥሮ ሀብት፣ ሁሉ ነገር ሁሉ በደንብ ያረገ ነው። እንኳን ተወለድኩ በሱ ዘመን። ይሄ ነው ምላችሁ። እሺ፣ ስለዚህ ነው ምላችሁ ድንበራችንን አናስነካውም በሉ አናስደፍርም። መንጌ ነው ያለው። የሰውም አንፈልግ በሉ አንሰጥም። የራሳችንን የኛ ህልውና ቀይ ባህር ነውና ብሎ ነው እኮ ያዘመረኝ እኔ እንደዚህ ብሎ ነው መንጌ ያዘመረኝ። የእኔ ቤተሰቦችን የወረሰውን እስር ቤትን ቢያስገባህቴን ምንም ምንም ቢልም ግን ያን ለምን በእውነት ነገር የሰራው ነገር አለ መንጌ ኋላ። ይሄ ነው የምላችሁ። እሺ፣ ይሄ ነው የምላችሁ። የአሁኑ ስታዩ ፖለቲካውን፣ የአሁኑ ፖለቲካ ስታዩ ምን አይነት መንገድ ላይ ነው ያለ ነው። እስኪ ያስቡት፣ እስኪ ያስቡት። ሆነ ጋቢ ቂቤ መቀባት ያንዲ ነው። አዲስ አበባ ልቀቁ። ፊንፊኔ ኬኛ አካሲዳ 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 ነው። አካሲ አካሲ። መንጌ ይሄን አላረገውም። መንግስቱ ኃይለማርያም ይሄን አላረገውም። ሀገሩ ገብቶ ማረፍ ይገባዋል። ይሄ ነው የምላችሁ። እሺ፣ ይሄ ነው የምላችሁ። የሴቶች ቀን ሴት አስገድላ የእኛ ሚኒስቴር መዓት ሴቶች አስገድላ አሳግታ የሴት ሰብአዊ ምናምኖች ያስቡት፣ ያስቡት ምን እንዳለ። እኛ ግን በመንጌ ጊዜ ሴት ተጨቋኝ ናት ተብሎ በኦሮምኛ ሙዚቃ ይዘፈና ምን ነበረ ዘፈኑ አታ የመዋሪ ወደኋላ እርጅናም አለ። እሺ ከይ ችኩር ፈንቱ ችኩር ፈንቱ ደላ ከይ ችኩር ፈንቱ ችኩር ፈንቱ ደላ ሂሪያ ኬቲ ወቺ ፉልዱራ ፉልዱራ ከይ ችኩር ፈንቱ ችኩር ፈንቱ ደላ ሂሪያ ኬቲ ወቺ ፉልዱራ ፉልዱራ። ለሴት እንኳን እሺ መንግስቱ ኃይለማርያም መንግስቱ ኃይለማርያም እኔ እኮ ከካላከኩበትም አይደለም። ብዙ ነገር ብዙ ችግርም አይተንበታል። እሺ ሁሉ አተናል በመንግስቱ ኃይለማርያም። ግን በጎ ነገር ስላለ መጥፎ ስታይ በጎውን ታመሰግናለህ። ስለዚህ ነው የምላችሁ፣ ስለዚህ ነው የምላችሁ ልናስብበት ይገባል፣ ልናስብበት ይገባል ነው የምላችሁ። እሺ አዲስ አመት ቤተልሔም ዳኛቸው አንዳንዴ ታናድደኛለች። ቤተልሔም ዳኛቸው እሺ፣ ጎጃሜዋ ዘፈኗን ግን ልጄ ራሷ የወለድኳት ልጅ ኢትዮጵያ ከኢትዮጵያ መጥተን ትወደዋለች። እሺ ቅዳሜ ገበያ እኩና እሷ በደምብ ትርጉሙን ባታቅም ዘፈኑን አጥንታው እንደዚሁ ታውቀዋለች የቤተልሔምን። እሺ የእኔ ልጅ የኔ ልጅ የቤተልሔምን ዘፈን ረፋ ላይ ወጣው ጥላዬን ያስኩና ቃሉም እንደሆነ አታውቅም።
የሶስተኛ ዓመቷን ትጨርሳለች ዩኒቨርሲቲ። ቤተልሔምን ትወዳታለች። ቤተልሔም ግን ያለችው ውጭ ሀገር ሲቲዝን የጠየቁ በሙሉ ኢትዮጵያ እንደማይሆኑ የተናገረች ቀን እሷ ላይ ነው የዘለልኩት። አንቺ የለሽም፣ እኛ አለን። እኛ ግን ሲቲዝናችን ደማችን ነው ያልኳት ቤተልሔምን። ቤተልሔም ዳኛቸው የእኛ መታወቂያ ደማችን ነው፣ ወረቀት አይደለም። እኛ ወረቀትና ፓስፖርት አይደለም። ልክ ኤርፖርቱ ስገባ ከአዲስ አበባ ድሬዳዋ ሄድኩ፣ ጎጃም ሄድኩ፣ አዲስ አበባ ሄድኩ። የእኔ መታወቂያ ደሜ ነው፣ ከለሬ። ስለዚህ እዛ ላይ የምትሰራው ስራ ብታቆምበት ጥሩ ነው። በዛ ነው ቤተልሔምን የጠለኋት። ከዛ ሌላ ከእሷ ሌላ ሰው የለም፣ ከእሷ ሌላ የሚረዳ የለም። ሁላችንም በማስመስከር እኮ አንረዳም እኛ ኢትዮጵያ አማራዎችን። ወላ ብዙ ነገሮች ስላሉ ስቶፕ በስቶፕ እንድትሏት ያስፈልጋል ቤተልሔምን። እሷ አርቲስት ናት፣ እኛ ደግሞ ባለትዳር ቤት ውስጥ የተወሸቅን ሴቶች ነን። እኛ ደግሞ ለአማራ የምንታገል ነን። እኛ ደግሞ ኢትዮጵያዊ አይደለንም፣ ምንም ወረቀት የለንም ኢትዮጵያዊ። እኛን እንደዚህ የምጨፈልቅ ከሆነ እኛ እንጨፈልቃታለን በቃላት። ያንን ነው የምላችሁ። እኛ ወረቀት የለንም። አዎ የኢትዮጵያ ወረቀት የለኝም። እንደዚህ ጨፈልቃታል፣ ትጨፈልቀኛለች፣ እኔም ጨፈልቃታለሁ። ወላ እና እዚህ ላይ በጣም ባልጋለች። እኔ የምፈልገው የእሷን ዘፈን ቅዳሜ ገበያ። እኔ ቅዳሜ ገበያ መረሳበት የለም። ለምን? ልጄ ስለምትወደው። እኔ ወድጄው ነው እኮ ልጄን ያስወደድኩት። ያንን ነው የምላችሁ። እሷ ግን የምትጫወተው እኛም እኮ አማራ ነን። እኛም እኮ ስማችን አላስመዘገብንም እንጂ ኢትዮጵያ እንረዳለን። ማንንም አላሳወቅንም፣ ፑብሊኬሽን አላረግንም። ስንረዳ ኢትዮጵያ የአማራ ልጁ ስረዳ እኛ ሀና ሸዋጥር ጉግሳ ይሄን ያህል ረዳች ብለን አላሳወቅንም። ሀና ሸዋጥር ጉግሳ እንዲያውም በምንም ውስጥ የለችም፣ ፈረንሳዊ ነች። የኢትዮጵያ ወረቀት ምንም የላትም። ተጥሏል፣ ቆይቷል 30 ዓመቱ። እኛን እኮ እንደዚህ ስትረግጠን እኛ አሻንላትም። እኛ ዜግነታችን ቤተልሔምን ንገሩልኝ፣ እኛ ዜግነታችን ይቺ ደማችን ናት፣ ኢትዮጵያዊነታችን። ፖሊሴን የት ሌላ ሰው ፈረንጅ ሀገር ፈረንሳይ ሳይ የተወረጅነሽ ለኝ ኢትዮጵያ ነው ምለው። ደሜ ነው መታወቂያው። ኢትዮጵያ ሲሄድ ታክሲም አልከፍልም፣ ኢትዮጵያዊ ነኝና እንደፈለግኩ ሆናለሁ። መታወቂያዬ ደሜና ከለሬ ነው። ያንን ነገሯት ቤተልሔም ስዊስዘርላንድ ያለችውን። ይሄንን ነው የምላችሁ። እሷን እንደዚህ ማምጣት የፈለግኩት ለዚህ ነው። እሷ አርቲስት ሆነች፣ ዘፋኝ ሆነች፣ 20,000 ሰጠች። እኔ ከእሷን በላይ መስጠት እችላለሁ፣ የራሴን ቆጥቤ መስጠት እችላለሁ። ስሜ እንዲታወቅ ከፈለግኩ አላረገውም። እንደ ሁኔታዬ ነው የምቆመው እንጂ ለስሜ ብዬ ስም አልገዛም። ይሄንን ነው የምላችሁ። ሀቁን ነው የምነግራችሁ። ባለኝ ቁጥር ግን ወደዚህና ወደዚህ ይበጣጥሳለሁ። ግን አሳውቄ እንደሱ አይደለም። ሰው ቤተልሔም 20,000 ይረዳች ሲሉ እንደዛ ለመርዳት እንደዚ አይነት ነገር አልወድም አልወድም። 20,000 ለመርዳት 500 ዩሮ አይሞላም። 500 ዩሮ አይሞላም። ባለቤቴ ከሚገዛልኝ ነገር ኖ አታርግልኝና ይሄን አርግልኝ ብዬ ብል የሚያረግልኝ ነው። ለስም መግዣ ግን አላረግም። ይሄን ነው የምላችሁ። እኔ ግን ኦብጀክቲቭ ምን ነገር እንደሆነ ለህዝባችን በትክክል ቆማ ሌላውን በትክክል ቆሞ እንዴት ያለው አሁን ለምሳሌ እንዳውም አሁን አደጋ ላይ ነው ያለነ እዚህ ላይ እንዴት ነው የምናረገው? እንዴት ነው የምናረገ እንጂ ዜግነት የሌላቸው ኢትዮጵያኖች ምናምን ብላ ጥሩምባ ስትነፋ እንዲህ ነው መመታት። እኔ ኖ ስዊስ ሆነች፣ አጠገቤ ናት እኮ ስዊስ ሆነች፣ የትም ሆነች ኖ ዋላ ስላላገኘች ልትናገር ትችላለች። እኛ ግን ፈረንሳይ ነን። በቃ ይህንን ሀቁን ከመናገር ደግሞ ወደኋላ አልልም። በአጋጣሚ ነው በሆነ ታሪክ ላይ ነው የተናገርኩትኝና አማራ ለመርዳት የአማራ ራሱ ጥሩ ቦታ ያለው
ጥሩ ቦታ ያለው መርዳት የሚችል ሌላውን ማሰባሰብ የሚችለው እርስ በራሱ እንዲህ ቁሻሻ ውስጥ እየገባ ሌላው ቂም ይይዛል፣ ሌላው ቂም ይይዛል። የተበታተነ ዘር ነው አማራ። የተበታተነ ዘር ሆኖ ራሱን መነሳት ያቅተዋል። እንደውም በዲያስፖራ አሁን እዚህ የኔ ችግር ነው ማወራላችሁ። እሺ፣ እኔ የሰማሁት በእኔ ያጋጠመኝ፣ በሌሎቹ ስታስቡ ደግሞ እንደዛ ሆኖ ሌላውን ሌሎቹ እንደዚህ ያሉ ሌሎቹ እኔ አሁን ባየሁት አሁን ጎፈንድ ብሎ ነገር አላረግም። ለምን እኔ ኢትዮጵያ ውስጥ የማገኘው ኢትዮጵያ ነው የምረዳው ብዬ ነው የማስበው። ስለ ማመሰላችሁ እሷ ናት እንደውም ለዚህ መርዝ የሰጠችኝ። እንደዚህ ስንል አማራውን በአንድ ወገን አሰባስበን አንድ ነገር ማድረግ አንችልም። ታውቃላችሁ፣ ይሄ ነው የምላችሁ። እሷ አዎ አርቲስት ናት፣ እኔ ደግሞ ባለትዳር ነኝ፣ የሰራተኛ ሚስት ነኝ፣ ሰራተኛ ነኝ። ሰራተኛ ሳይሆን የቤት እመቤት ነኝ። እሺ፣ እንደዛ ነው። ግን ሌላውን እንደዚህ እንደ ሙቀጫ ስትወቅጥ እኛ ሻንላትም። የእኛን ወረቀት ስትወቅጥ ወዳን ሳይሆን ለልጆቻችን ስንል ዜግነት እንቀይራለን። በየሁለት ዓመቱ ኢትዮጵያዊነት ፓስፖርት ወያኔ አምባሳደር በጫነው ፓሪስ ያለው አምባሳደር ውስጥ በየሁለት ዓመቱ ማሳደስ አንፈልግም እኛ። በዛን ጊዜ እኛ ዜግነታችንን ፈረንሳይ ሆነናል፣ ፈረንሳይ ነን። አዎ እሷ ካላገኘች ታምፒ። ግን ሰው ዘልፋ መናገር መብት የላትም። እያንዳንዱ ሰው የኢትዮጵያዊ ዜግነቱን ወደዚያ አድርጎ ሌላ ውስጥ የሚገባው ምን ምክንያት አለው ብላ አመዛዝና ማሰብ ያለባት እሷ ነበረች እንጂ ሰውን ዘልፋ ኢትዮጵያ ያልሆኑ ዜግነታቸውን የሸጡ ማለት የለባትም። ቤተልሔም ዳኛቸው ሀቁን ነው የምነግራችሁ። የዛ ቀን ጀምሮ ነው መርዝ የጣልኩባት በእሷ። ዘፈኗን ወድዋለሁ፣ ድንቅ ናት። ምዘፍ ነው ሁሉ ነገር አረገች። በፖለቲካ እንደፈለገ ትጫወት ፖለቲካ ውስጥ የኔ ችግር አይደለም። እዚህ አረገች እዚህ አረገች ሀጃ የለኝም። ግን ቅዳሜ ገበያን ልቤ ናት፣ ወዳታለሁ፣ ልጅም ትወደዋለች። ግን እኛን ደግሞ ልትሰድበንና ልታዋርደን አንፈልግም በቃ ያንን ነው። እኛ ለቢዝነስ ከሆነ እኛ ፈረንጆች ባሎች አሉን። እሺ፣ ትንሽ ክሬዲት አድርገው ጎጃም፣ ጎንደር ከአንቺ የበለጠ ሁሉ አበሲስማ መሄድ ይችላሉ። የእኛ ባለቤቶች ነጮቹ፣ ለነጮቹ እንደውም ፍቃድ አለ ከጥቁር ይልባ የበለጠ። ግን እኛ ደግሞ አንፈልግም። እኛ አርጅተናል፣ ሰላም እንፈልጋለን። ኢትዮጵያ ውስጥ ሰላም ከሰፈነ 3 ወር 4 ወር 5 ወር ዘና ብለን የምንመጣበት እንጂ የምንፈልገው እኛ በስቲስማ ቢዝነስ ከሌላው ፖለቲካ ተጫውቶ ምናምን ቦታ የምንፈልግ ሰው አይደለንም። እኛ የምንፈልገው ሀገራችን ሰላም ሆና አሁን የመጀመሪያ ጡረታችን ዘመን ነው። ከባለቤቶቻችን ጋር ከልጅ ልጆቻችን ጋር ጎጃም ሆነ ጎንደር ሆነ ላሊበላ ሆነ ዘና ብለን መሄድ ልጆቻችን ከሌሉ የትምህርት ጊዜ ከሆነ ከባለቤቶቻችን ጋር ሁለት ሆነን ሄደን ላሊበላ፣ ጎንደር፣ ጎጃም፣ አዲስ አበባ፣ ድሬዳዋ ሁሉ ዘና ብለን ታሪካዊ ቦታ ቪዚት አድርገን የሚከራይ ቤት ካለ እንደውም 2 3 4 ወር ብለን እንጂ እዛ ለመመስረት እኮ ቦታ እኛ አንፈልግም። አንሻማም፣ እኛ አንሻማም። ስለዚህ ነው የምትመችን እኛ ግን የምንፈልገው ካም ላይክ ዩ ሴይ ማነሽ ቤቲ ላይክ አልጄሪያን ማሮኪያን ከፈረንሳይም ከአንቺም ሀገር ሲሄዱ እኛን ሲሄዱ 3 ወር 4 ወር እዚህ ቤት ገዝተው እዛ ይገዛሉ። እኛ ግን አንፈልግም። ብራችንን ሌላ ሀገር ከምናጠፋ ሌላ ሀገር ገንዘብ ከምናጠፋ
ሀገራችን ብንሄድ ሌላ ሀገር የምናጠፋውን ገንዘብ ኢትዮጵያ እናጠፋዋለን። ደስ የሚል ሁኔታ የማያውቀውን ሰው ማሳወቅ እንችላለን። ያ ነው እውነታው፣ ያ ነው ኢትዮጵያ ውስጥ ራሱ ለሌላውም ለቱርክና ለአረብ ብቻ መሸጥ ነው የምትፈልጉት እናንተ። ወላ እኛ ኢትዮጵያኖች መተን ሀገራችን ብራችንን ሌላ ቦታ እረፍት ከምንሄድ ኢትዮጵያ ውስጥ ማጥፋት እንፈልጋለን። ያንን አይደለም እነዚህ ከዜግነታቸውን ቀይረው ያልሽው ቤቲ፣ ያ እኔ እስከ መጨረሻ እስከ ህይወት እንትኔ እኔ በየሁለት አመቱ በወያኔ ዘመን ፓስፖርቴን እየወሰድኩ ፓሪስ አድሱልኝ አድሱልኝ፣ ልጆቼ እዚህ ናቸው። በወረቀትም ቢሆን ልጆቹ ቤተሰብ ምንድን ነው? ትምህርት ቤትም ሆነ አክቲቪቲም ሆነ ዩኒቨርሲቲም ቢሆን የፈለገ ቦታ የእርሶን ፎቶኮፒ የኢትዮጵያ ኤምባሲ ምናምን እንዲሉኝ አልፈልግም። ልጆቼ እዚህ ነው የተወለዱት። እኔም ፈረንሳይ መሆን አለብኝ በወለድኩት ልጆች። እሺ፣ ዜግነታቸውን የሸጡት ያልሽው ስላላገኘሽ ነው። ስዊዘርላንድ ዜግነት በጣም ውድ ነው። ወላ ይሄን እናገራለሁ፣ አንድ ይሄን እናገራለሁ። ለምን እናት ለልጇ ስትል ለልጆቿ ስትል ብዙ ነገር ትቀይራለች እንጂ ኢትዮጵያዊነቴን ጣለችው አይደለም። ኢትዮጵያዊነት የጠላሁትም ምን አልኩትም ዜግነቴም ቀየርኩ ፈረንሳይ ሆንኩም። አየሽ 24 ሰዓት ምለፈልፈው ከአንቺ የበለጠ አንቺ ዘፋኝ አርቲስት ስለሆንሽ ነው። እኔ ግን ወጥቼ ምለፈልፈው ይቺ ደም ኢትዮጵያዊ ስለሆነች ነው። ይሄን እንድታውቂና እንድትገነዘቢ ያስፈልጋል። ስለዚህ ነው ለየሁላችሁም ስህተታችሁን የምነግራችሁ፣ ስህተታችሁን። አንድ ሰው ያለ ምንም ምክንያት ዜግነቱን አይቀይርም። እንደገና ደግሞ ዜግነቱ ቀላል ከሆነ ምንም አይደለ ኢትዮጵያዊነቴ ደሜ ነው ብሎ ዜግነቱን ይቀይራል። እሷ ግን ስላልተመቻት ዜግነት የሚሰጣት ማንም የለም። ስዊዘርላንድ ብዙ ሚሊያርደር መሆን አለባት ዜግነት ለማግኘት። ይሄ ነው። ስለዚህ ነው የሰደበችን። ሳ ይሄንን ነው የምላችሁ። እና ያም ሆነ ይህ ሁሉም ለበጎ ነው። አቢይ መሐመድ እንደፈለገው አረገም። እነሱ ከስሩ ማጨበጨቡ ቤቲም እኮ ዘፍነሻል ለአቢይ ብልጽግና ብለሽ። እሺ አይቼዋለሁ ዘፈንሽን። ብልጽግና እንደፈለገው ያዋጣሽ። ያም ሆነ እኛ ነፃነትን ለአማራ ሕዝብ አቢይ እንዲወድቅ ነው የምንፈልገው። አቢይ የኦነግ መሪ እንጂ የኢትዮጵያ መሪ አይደለም። ቱትፋሶን ለፕራንሲፓል ስናገር ትልቁን ፕራንሲፓል አቢይ መሐመድ የኦነግ መሪ እንጂ የኢትዮጵያ መሪ አይደለም። ትልቁ ነጥብ ይህን እንድናውቅ ያስፈልጋል። ይህንን ነው የምናገረው። መጣብኝና ነው የተተራመሰብኝ ሂስቶሪ። እሺ ባለቤቴ መጣ ከስራ። ይህንን ነው የምላችሁ ቤቲ ዜግነት ስዊዘርላንድ እንዴት እንደሆነ አውቀዋለሁ። እሺ እሺ፣ ነጭ አግብተሽ ምናምን ምናምን ካልሆነ ስዊዘርላንዴስ ዜግነት አታገኝም። ብታገኝ ኖሮ እኛን አሳድቢም ነበረ። እሺ ዋላ፣ እኛ ደግሞ እንግዲህ የወለር ነው ከፈረንሳይ ነው፣ ፈረንሳይ ነን። ሁል ቀን በየሁለት አመቱ ማሳደስ ስለማንችል 30 ዓመታችን ሀገራችንን ከገዳን፣ እሺ፣ ስለዚህ በየእንትኑ ማፈንደድ ስለደከመን ሪኮማንዴ ስንልክ በጊዜ ስለማይደርስልን ወረቀት፣ እሺ፣ ከኢትዮጵያ ኤምባሲ ግዴታችን ነው። የእኛ ፓስፖርት ይሄ ነው፣ ኢትዮጵያዊነት ነው፣ ከለራችን ነው፣ ስማችን የተወለድንበት ከተማችን ጎረቤትና ሁሉ ነው ምስክራችን። ያ ነው የኛ ፓስፖርት። እኛ በወረቀት አናምንም፣ እኛ በወረቀት አናምንም ነው የምለው። ወዳችኋለሁ። መጣብኝ መሀል ላይ። እሺ ወዳችኋለሁ። ቤቴ አስተካኪ፣ ኢትዮጵያውያኖችን አታርቂ፣ አስተካክሉ ነው የምላችሁ። ወዳችኋለሁ። ወዳችኋለሁ መላ ኢትዮጵያ።
አብይ መሐመድ ኢትዮጵያ መምራት አይችልም። ቤቲ አብይ ይመራል ካልሽ አንቺ ማብረሽ ተዘቅዘቂ። እሺ ይሄ ነው የምልሽ። አብይ መሐመድ ይመራል ብለሽ ምዘምሪ ከሆነ አማራን ገዳይ አንቺም ነሽ። አማራ ድንቅ ሰው ነው። አማራ ድንቅ ሰው ነው። እኔ አላቃቸው። አማራ ድንቅ ሰው ነው። ሁሉ ቆሎ ተዘጋጅቶልኝ በእጅ የታሸ የባለሙያ ቆሎ ይታያል። ዛሬ ደረሰኝ ነው። እሺ ትላንትና ለአዲስ አመት ስጦታ የባለሙያ አላቃቸውም። ቤተሰቦቼን አያውቁም። አማራ ስለሆኑ ፌስቡክ ነው ያስተዋወቀኝ ይሄ ቆሎ። እሺ ከሌላውም እካፈላለሁ። ይሄን ወቅ አንዳንድ የቆሸሸ አማራ ስላለኩ ይሄን ልነግር ነው። አማራ ጨዋ ህዝብ ነው። ከወደደ ይኸውልህ 2 ኪሎ ሽሮ ነው ምጥን በደንብ የተሰራ የተቀመመ። ይኸውልህ ሽሮዬ ድንቅ አማራ ነው የላከልኝ። ኦኬ እንደውም ፓኬጅ ስከፍት እኮ ትላንትና እንትን ላይ ወጥቼ ነበር። ስማ ይሄን ሚጥሚጥ ይሄን በርበሬ ማንም አይሰራው፣ አማራ ነው የሚሰራው። 2 ኪሎ በርበሬ ነው። በደንብ በባለሙያ ሴት፣ በአማራ ባለሙያ ሴት ይታያል። ይታያል ላስ አርገ ብቀም ሰው አማራ የማይሰራው ነገር ጥበብ የለም። ያ ነው አውቂያቸው አይደለም። የኔ ደሞቼ ናቸው። እንደገና ሌላ ምጥሚጥ ሌላም በርበሬ አለ፣ በሌላ ሞድ የተሰራ ስማ። ይኸው አላቃቸውም፣ ፌስቡክ ነው የማውቀው። ይታያል አማራ በፌስቡክ ላይ አንድ ሳንቲም ሞልታ የምትሳደብ የሚሳደብ ነው ያለው። አማራ ግን ብዙ ጨዋ የተደበቀ አለ፣ ስለማታውቁት ነው። ሚጥሚጣው 2 ኪሎ ነው ያለኝ እዛ ውስጥ አለ። በረዶ ቤት አስገብቻለሁ እንዳይበላሽብኝ። ታውቃለህ የሚጥሚጣ በባልትና በደንብ የተሰራ ነው። ይሄን ሁሉ ስማ ከባድ ነው። ይሄን ሁሉ የላከልኝ እናቴ አባቴ አይደሉም፣ የእኔ ደሞች ናቸው። ይሰማሃል? የእኔ ስጦታ ነው ይሄ ሁሉ የደረሰው የአማራ እውነተኛው አማራ ወላባጁና አታላዩ ሳይሆን፣ ይሄን ወቅ እውነተኛው አማራ ይሄ ሁሉ። እሺ አማራ ይሄ ነው። አማራ ይሄ ነው። አማራ ይሄ ነው። ኢትዮጵያዊነት ማለት ይሄ ነው። ተቀለህ እኔ እንደዚህ ሆነ ያመጡልኝ። እኔ የማውቃቸው በፌስቡክ ነው። ደሜ ናቸው፣ ዘመዶቼ ናቸው። ተዋህጃለሁ አሁን ተቀላ። አማራ ይሄ ነው። ሴዱር ጥንብ ነው። እንዴት አድርገው እንደላኩ አላውቅም። እሺ ትናንትና ቤቴ ሲመጣ ፖስታ በካሚዮን ሲመጣ ይኸውልህ፣ ሽሮ የጠማኝ በርበሬ የመጠማኝ ምን ያለኝ ይኸውልህ። አማራ በአሜሪካ ሆነ ቤትም ሆነ ጎደለኝ ስል የሚልከው የኛዎቹ ናቸው። አፍንጫዬን አቃጠለኝ። አውልቆ ቅድም በተናገርኩት ፌስቡክ ላይ አንዷ ገብታ አታታልይ ስትለ ነው። እኔ አላታልልም። እኔ ከሀቀ ለምንድን ነው የማታልለው? ምንዲሰጠኝ ነው የማታልለው? እና እውነት ስለ አማራ የምናገረው ስሜንም ብታዩ ጉግሳ ብሆን ጉግሳ ያስተማረኝ አማራን ነውና ለምንድን ነው እንደዚህ የሚሰሩ? ስለዚህ ነው እንደውም ከበረዶ ቤት ጠቅላላው ሚጥሚጣዬን ሽሮዬን ሁሉ ነገር ያወጣሁላችሁ። ትላንት የመጣልኝን ትላንትና ከሰዓት በኋላ ለ31 ለአዲሱ ዓመት እንደዚህ የቀረበልኝ። ከዚያም በፊት ማሳይቻችኋለሁ። ምኑ ሳይቀርብኝ ነው እኮ የሚያንከባክቡኝ ፌስቡክ ማቃቸው ልጆቼ። እና ታዲያ አማራ ይሄ ነው? ዝም ብላችሁ አትናገሩ። አንቺ ቅድሚያ የተናገርሽው በእኔ ኮመንት ላይ ምንድን ነው ላይቭ ላይ የወጣሁበት ላይ የምትናገሪ፣ ስለዚህ ነው ማሳየሽ።
አንቺ ምንድነሽ ልታታልይን ነው? ኖ እኔ አላታለይ። ለማን ለምንድን ነው የማታልለው? ሰውን ለምንድን ነው የማወራው? እስኪ የኔን እንኳን እኮ ከኋላ እኮ የምናገረውን እኮ አላየችም። መታ ልሰድበኝ መጣች። መስደብ አግሬሲቭ ቁሻሻ ቃል ሳይሆን እኔን እንደ አለማመን ማለት ማውራት ማለት የኔን ፕሮፋይል እኔ ውስጥ ገብታ ስታይ እኔ ማነኝንም አላየችም። ሀና ምን ትል ነበረ በፊት አላየችም። እሺ እነዚህ እኮ አንድ አመት ፌስቡክ የከፈቱት ናቸው እኮ ችግር ያመጡብን። እነዚህ እኮ 6 ወር ፌስቡክ የከፈቱት ናቸው ችግር ያመጡብን። ዋታው በጋሎቹም ቢሆን እረዳው ቁረጠው ምናምን የሚሉት እነዚህ ናቸው። ጨላለቃሚና የዚ አሁን እንትን ያሉት እኛ ግን ህዋት በነበረ ጊዜ አንዳርጋቸው ታሰረ እንዲሆነ ልጁ ፕሮፋይል ለእንትና አንዱ አለም እስክንድር ብርሃኑ ነጋን ሁሉ እያሽሞነሞንን ብዙ ነገር አድርገን እስካሁን ደርሰናል። ከ2013 እኔ ከጀመርኩበት እምላችሁ ዛሬ ቅድም በወጣው ስሰድበኝ ነው እኮ እምለው። ታዲያ ሌላ አማራ ይሄንን የላከልኝን እኔ ከእሷ ጋር አስተካክለዋለሁ? ሁለቱን ዳኛ ላይ አስቀምጣለሁ አላስቀምጥም? አማራ ነኝ ትለኛለች። የኔ አማራዎች ብዙ ነገር ያደርጉልኛል። የኔ አማራዎች ብዙ ነገር ያደርጉልኛል። ባለውለታዬ ናቸው የኔ ኢትዮጵያውያኖች። አማራ ማለት ኢትዮጵያውያን አንድ ላይ ጠቅልለው ጠቅልላ አስገባው። ይሄ ነው ምላችሁ። እሺ ጥቅብ ብዬ የምፈልገው ነገር እንዲህ ነው ስላቸው፣ ለንደን ያሉት ሽሮ የለኝም በርበሬ የለኝም ምን ፈረንሳይ ቡና የለኝም ጥሬ ቡና የሚልኩ አገር ልብስ ያላችሁ ስል ከአሜሪካ የሚልኩ እሺ፣ ይህ እነዛ ናቸው። አማራና ኢትዮጵያዊነት ማለት ያ ነው። ዛሬ አሁን ቅድም በወጣሁት ላይቭ ላይ ወጥታ የጻፈችው ኮመንት እናንተም እዩት። እኔ ለእኔ አይስማማኝም አይስማማኝም። ስለዚህ ነው ከበረዶ ቤት ትላንት የመጣው ሚጥሚጣ በርበሬ ሽሮ። እንደውም ላይቭ ላይ ወጥቼበት ነበረ። ለምን መሰላችሁ? ድንቅ እኔ እንዴ መሰል ደነገጥኩኝ ደነገጥኩኝ። እንደዚህ ለከስ በፌስቡክ ላይ ለከስ እንዲህ ወገን ይገኛል ብዬ እሺ፣ ሚያሞላቅቁኛል አማራዎች ያሞላቅቁኛል። እስኪ የኔን ላይ የኔን ፕሮፋይል ምንድነው መሸፈኛውን መሸፈኛውን ፎቶ ምንም ነገሩን ሚጥሚጣ የለም ስል አያችሁ። 5 ኪሎ ትላንትና መጣልኝ በርበሬ ቆሎ ቆሎ ቤታሸ የታሸ የገብስ ቆሎ ተፈትጎ ከሱፍ ከሽምብራ ከሁሉ ጋር አዲስ አበባ አማራዎች ላኩልኝ። ወላ ኢትዮጵያውያኖች ወላ። ስለዚህ ነው አሁን ጎልጉዬ ያወጣሁት። ቆይ ልብላ ትንሽ። እሺ ትንሽ ልብላና ላውራ። እንዴ ነች ንስና ይችኛዋ ደግሞ ገብታ ትልብኛለች እኮ። እሺ እንዳይበላሽብኝ ሁላችሁ። ብዙ ነው እኮ ብዙ ነው። በረዶ ቤት ቆሎ መሰላችሁ እንዴ? እዩ ቆይ እዩ ትሽ እዩ 2 ኪሎ ነው እሺ። ወላ እኛ አማራ ጥንት ኢትዮጵያን ጠቅላላ እንደዚህ ነን። ጊዜ ተበላሽቶ እንደማይሆን ሆነን እንጂ እኔ አሁን የሚልኩልኝ በቃ ወደ ድሮ ስርዓት ተመለስኩ ወይ ነው የምለው። ሁሉም የምንዋደድ እንደዚህ ስል ምናምን ይህንን አልጠየቅኩም። እንደው ሚጥሚጣ ነው አመመኝ ያልኩትኝ። ለሀጭ ለሀጭ አለኝ የዚህ ሀገር ምግብ ፈረንሳይ ላይ ምናምን ብዬ ሆዴን እኮ እንደዚህ ብያችሁ አይታችኋል። ይህን መሸፈኛ ፎቶ ወላ 5 ኪሎ ደረሰኝ። ታዲያ ማን የላከልኝ? የእኔ ደሞች ናቸው። እሺ ቆሎ ደግሞ ቆሎ ብላችሁ አገሬም እያለሁ እንደዚህ አይነት ቆሎ አልበላሁም። ይካፈላለሁ ከሌላቸው ጋር ደግሞ። ኤርትራዊ ጓደኛ አለች። ምንም ቢሆን ኢሳያስንም ባልወድ እንካፈላለን። በምን 30 ዓመት ጓደኛ ናት። እሺ ይሄ ነው የምላችሁ። ግን አንዳንድ አማራ ገብቶ እንደማይሆን ይፈተፍታል። እንደማይሆን እኔ የላከልኝ አማራ ነው፣ ባለሙያው ጥበበኛው አማራ ነው የላከልኝ። ግና ይሄ እንዲገባቸው ያስፈልጋል።
ጋር ላይ ማረግ አያውቅም። ጎንፎ ነው እንጂ ጎንፎ ደግሞ በፖስታ አይላክም። ጎንፎ በፖስታ አይላክም። ብበላበላ ትላንትና ትላንትና 31 ነው። አፒሬቲቭ ብዙ ነገር አለ የሚበላ። እኔ ግን ተነስቼ ይሄንን ይዤ ከሚጠጣው ጋር እሺ፣ እስኪ ከሻምፓኝ ጋር ይሄዳል። ቆሎ ሻምፓኝ ተከፍቶ ቆሎ ይነፍቸ ምግብ ነው እኮ እንዴ፣ አንጀት ያርሳል። እሺ፣ ሎዝ አለው፣ አተር አለው። የተፈተገ ገብስ ቆሎ ነው። አተር አለው፣ ሎዝም ተደባልቆበታል። እሺ፣ ምንም አታለቀውም። እኛ እንዲህ ነን፣ እኛ እንዲህ ነን። እና መሀል ላይ ገብታችሁ በኮመንት ላይ ስጽፉ ሰውን አታስቀይሙ። ስለዚህ ነው ከበረዶ ቤት ያወጣሁት ሁሉን እንዳይበላሽብኝ። ሁሉም በረዶ ቤት ነው ማድረግ የኔን ነገር። እሺ፣ የሀገሬን ነገር ይሄ ነው የምላችሁ። የባዳ ዘመድ የባዳ ፍቅር ይስጠን። እሱ መድኃኔዓለም የባዳ ፍቅር ይስጠን ነው የምንለው። እሺ፣ እኔ ከቤተሰቦቼ የበለጠ ማመሰላቸው የሚያደርግልኝ የፌስቡክ ልጆቼ ናቸው። ለእኔ አንድ ነገር ጎደለ ካልኩኝ ሰንደቅ ካልኩ ባንዲራዬን ሰንደቄን ካልኩኝ ወዲያው፣ ሚጥሚጣ ካልኩኝ ወዲያው፣ ልብስ የለኝም ካልኩኝ ወዲያው ቀሚስ። እንደዚህ ናቸው። ይሄ ነው አማራ፣ ይሄ ነው ኢትዮጵያዊነት እንጂ ለስድብ ብቻ የሚወጣ አይደለም። የኛ አማራ ህዝብ ኦነግ የላከን ይመሰለ እንደ ይሄንን ሁሉ እየበላ የሌላችሁ አላችሁ፣ ግን ምንም አይደለም። እሺ፣ ወደ ኋላ ግቡና አን ሲሬና አን ሸዋጠር ጉግሳ ላይ ግቡና እኔ መቼ ነው ለአማራ ያልሞትኩት? እኔ ቁስለኛ ነኝ። ባሳምነው በተለይ እኔ በሰኔ 15 ቁስለኛ ነኝ። እኔ እንደውም ነጋ ብዬ የምጠብቀው የነበረው ፋኖ ተነሳ እየሰለጠነ ነው ምናምን ሲባል በዛ ዘመን ነበረ። እሰይ እሰይ፣ እንደዚህ እየተጨቆን ነው፣ እንደዚህ ነው፣ እንደዚህ ነው በምልበት ዘመን ቅስሜ የተሰበረው አሳምነው ሲገሉት ነው። አሳምነው ሲገሉት ነው። እኔ አሁንም ከልቤ ውስጥ የማይጠፋ እሳት ካለው እህቴም ሞታለች። ያለፈው ምንድነው? ከጥምቀት በፊት ጃዋርም አስገድሏል እህቴ ልጅ። ግን ያሳምነው ሞት ጀግናውን ለቀድሞ ትንቢተኛው የተናገረውን ቅንድሽ አድርጎ አብይ መሐመድ ስለመታው እኔ ዘላለሜን አረሳውም። እኔ ንገራችሁ፣ ዘላለሜን አረሳውም። ስሞት ነው የምረሳው አሳምነውን። ብርጌዴር ጀነራል አሳምነው የምረሳው ስሞት ብቻ ነው። ለምን ይነጋል ብዬ ነበር ለአማራ ህዝብ፣ ህዋት እንደተጫወተበት ከዛም በኋላ የህዋት ሽግግር ተብሎ አንድ አመት ምናምን፣ ከዛም በኋላ እሱኑ እንደገና ሲገሉ ሲደራጅ አይሆንም ብለው ሲገሉት፣ እኔ እስከ መቼም አረሳውም አሳምነውን። በቃ ይሄ ነው የምላችሁ። እና የእሱን ፈለግ ተከተሉ። እውነቱን ነግሯችኋል እኮ እስክንድርና አሳምነውን አለያቸውም። እስክንድር የተናገረውን ትንቢት ቀድሞ ነግሯችኋል፣ አሳምነውም ነግሯችኋል። ግን እናንተ ለመመሳሰል ብላችሁ ከሁሉ ጋር ሁሉም ይቀር ምናምን እያላችሁ የምትሉ ሰዎች ናችሁ። እሺ፣ ይሄንን ነው የምላችሁ። እና ልናስብበት ይገባል። ኢትዮጵያ እናድናለን ካልን ኢትዮጵያ እናድናለን ካልን አማራን ጨፍልቆ ኢትዮጵያ ብሎ ነገር የለም። አማራን ጨፍልቆ ንገሩት አብይ መሐመድን፣ አማራን ጨፍልቆ ኢትዮጵያ ትድናለች ማለት የለም። አማራን ጨፍልቆ ኢትዮጵያ ትድናለች የለም። ንገሩት አብይ መሐመድን። አንቺ ቅድም የገባሽብኝ እንደዚህ አይደለም፣ ቪዲዮ እንዲህ አድርጉ። ማነች ውቢት ማነሽ? ንገሪው ለአብይ ንገሪው ለአብይ ወላ ያንን ነው ምለው። እኛ አማራ ማዳን ብቻ ነው ምፈልገው። አማራ የተፈናቀለው እንዲወጣና በትክክል እንዲድር
የፋኖ ምኑ ቀድሚያ ሄደው ድል አድርጓል። አሁንም ቢሆን አማራን እንዲመከት አማራን ከመከተ ኢትዮጵያን መከተ ማለት ነው። ለምን አማራ ሁል ጊዜ አማራ ለብቻዬ ልውጣ ብሎ ያለው የለም። ለምሳሌ ግንቦት ሰባት እነ ማናቸው አብን የሚሏቸው እነ ማን እስክንድርም ቢሆን ማንም ቢሆን አረንጓዴ ቢጫ ሰንደቃቸውን ይዘው ነው የሚሄዱት። አማራ ታዲያ ሌላ ሰንደቅ አለው እንዴ? አማራ ማለት ሁሉንም የሚያጠቃልል ነው። በቃ ይህ እንድናውቅ ያስፈልጋል። ናት ቆሎ ነው የበላሁት። ቆሎ ነፍስ መሰላቸው። አሁንም በላለው በኋላ እሺ ከኤርትራዊ ጓደኛዬ ጋር መቼ መሰላችሁ የምካፈለው? ኢሳያስ እንደዚህ ዘቅዘቅ ከኤርትራዊ ጓደኛዬ የሰላሳ ዓመት ጓደኛዬ ናት። መቼ መሰላችሁ የምንካፈለው? ሰኞ በርበሬ ከኤርትራም ሲመጣ ታካፍለኛለች። እሺ መቼም ኤርትራ አታመርትም፣ ከኢትዮጵያ ነው የሚመጣው ሚጥሚጣውን፣ ሽሮውን፣ በርበሬውን። ወላ ይሄ ነው የምላችሁ። እሺ ፍቅር እንዲህ ነው፣ ፍቅር እንዲህ ነው ነው የምላችሁ እና አታጨብጭቡ፣ አማራዎች አታጨብጭቡ። እኔ ጉግሳ ብሆን ማን እንደሆንኩኝ ነግሬያችኋለሁ። ጎንደሬ አይደለሁም በትክክል፣ ጎጃሜ አይደለሁም በትክክል፣ ወለዬ አይደለሁም በትክክል። እኔ ድሬዳዋ ልጅ ኢትዮጵያዊ ነኝ። ከኦሮሞና ከደብረ ብርሃኑ አማራ የተወለድኩኝ ነኝ። እኔ ማምነው አማራ መሰረቷ መሆኗንና ለኢትዮጵያ ሀገር ቅድምም ተናግሬዋለሁ ላይቭ ላይ ስወጣ። ያም ሆነ ሁሉንም አጠቃላ ብዙ ዘመናት አለፉ። አንድነን ወያኔን ቢያደርገው ምን ቢለው ለወያኔ ተታላዮቹ እንጂ እኛ አይደለንም። አማራ እስካሁን አልተታለለም እኮ። እስካሁን ተጠቃ እየመጡ ይመቱታል እንጂ እስካሁን ድረስ እኮ ጉራጌ፣ ሀዲያ፣ ኦሮሞ ምናምን ማንንም አላለም። መተከል ጉምዝ ላይ ሲገሉ ኦነጎች ምናምን መንገድ ላይ እያስቆሙ ሲገሉ አማራ ከጎንደርና ከጎጃም ከወሎ ያለውን ኦሮሞ ልቀጥቅጥህና ላባረህ ብሏል ወይ? አይደለማ፣ አዋቂ አማራ ነው። ይሄ እኮ ትልቁ ጭንቅላቱ አማራ የተለየ ነው። ከአማራ ይውጡልኝ ሲባል ከኦሮሚያ ክልል እስኪ ከአማራ ክልል ሁሉ ኦሮሞን ሄዱልኝ ውጡልኝ ብሏል ወይ? አማራ አላለም። ይህ ትልቅ አስተሳሰብ ያለው ነዋ። ከጥንትም ጀምሮ እንደዚህ አይነት ነገር ባህል እንደዚህ አግሬሲቭ የሆነና ኢሰብአዊ የሆነ ነገር የሚያደርግ አይደለም። አማራ ቢሎ አይዝም። ለአመት በዓል የሚያርደውን በግ እንኳን የሚፈራ ነው። ይሄ ነው የምላችሁ። በቃ ቅድም ለወጣሽው ነው የምልሽ። ምንም ነገር አንቺ የምትሰጪ ሜዲያ የለም። አታስመስ ያልሽኝ እኔ መቼም ቀን የኔን ቪዲዮ ስላላየሽ እንጂ እኔ አስመስዬ አላቅም። የሚያቁኝ ያቁኛል፣ አማራዎች የሚያቁኝ ያቁኛል። ለአንቺ ብዬ ነው አሁን የወጣሁት። እሺ ለአንቺ ብዬ ነው የወጣሁት አሁን ላይቭ ላይ። ስለዚህ ነው አማራ ድንቅ ህዝብ ነው። ጥግብ ብዬ ይፈለግ በማየን አልጠይቅም እኮ ምናምን እባካችሁ ስል ዱቅ ብሎ የሚመጣልኝ የአማራ ክብሩ ሰው ነው። እንደዚህ ነው ስል እኔ ከኔ ጋር ወይ ማሚ ብለው ወይ ማማዬ እንደዚህ የሚሉት የኔ የአማራ ልጆች ናቸው። ኢትዮጵያዊኖች ክብሮች ናቸው። ይሄ ነው የምልሽ። አንቺ ምናልባት አማራን ብትሆኝ እንደማይሆን ያደግሽ ነሽ። በአማራነት ስነ ልቦና ያደግሽ አይደለሽም። ይህንን ነው የምለው። ስለዚህ ነው ተገድጄ የወጣሁት ላይ ብላይ። አሁን ቆሌን፣ ምጥሚጣዬን፣ በርበሬን ሁሉ ያረኩትኝ። እሺ ለእኔ ብቻ አይተርፍም፣ ለሌሎቹም እኛ ሀገር ላልሆኑት እንኳን ጓደኞቼ ጥቁር የሚተርፍ ነው የተላከልኝ። ሎ እሺ እኛ ይቶ አማራ እንዲነን በቃ በቃ። ይህን ነው የምለው። እና ብንጠነቀቅ አንድ ኮመንት ስንጽፍ ብንጠነቀቅ አስፈላጊ ነው ነው የምላችሁ። ተጠንቀቁ፣ ሰውን አናስቀይም። አማራማ ቢያስቀይሙት ይሻለዋል ከማስቀየሙ። እና ይሄን እንድና ይሄ ነበር ባህላችን። ሆድ ቻለው ይሉኝታ ነበር የሚገለን እኛ
ይሉኝታ ሰው ላለማስቀየም በይሉኝታ፣ አሁንም ይሉኝታ እኔ ላይ አለ። አሁን እንዳው ፌስቡክ ላይ ምናምን ልውጣ እንጂ ይሉኝታ ሁሉም ጊዜ እንዴ፣ በነጮቹ ራሱ ይሉኝታ እንትን ስል እንደ ሞኝ የምቆጠርበት ጊዜ አለ። ለምን? ያቺ ባህል ስላለችብኝ ኖ። አሁን አለ ቆይ ልታገስ፣ ቆይ ልታገስ። ግን የተነሳው ቀን እንደምሆነው እኔ የማውቀው ግን ያቺ ይሉኝታ ግን ብዙ ጊዜ ታሳልፍብኛለች፣ ከመታገሱ እንዳልጮሁና በጊዜ ነገሮችን እንዳላረግ። ይሄ ነው የምላችሁ። እና አንዳንድ ሰዎች ላይቭ ላይ ወጣ ላይቭ ላይ ስንወጣ ኮመንት የምታረጉት መጀመሪያ ያስቡበትና ተናገሩ። ዋላ ይሄ ነው የምላችሁ። እኛ ድንቅ ዘመዶች፣ ድንቅ ልጆች፣ ድንቅ ደሞች አለን በፌስቡክ ያወቅናቸው፣ ወደፊትም ከኔ ጋር ልጆች የሚሆኑ ወደፊትም የማንለያይ። ይሄ ነው የምላችሁ። ሰው ማለት ይሄ ነው። ሰው ማለት ይሄ ነው። እስክንድር ነጋ የሚታገለው ሰው ለሰው ነው። ስለዚህ ነው እንድትታገሉ ያስፈልጋል። እስክንድር ነጋ በአጋጣሚ መጨረሻ ላይ መናገር አለብኝ፣ ዲሞክራሲ ማለት ይሄ ነው። ይሁ ቤቴ ውስጥ ቁጭ ብዬ እንደዚህ ዲሞክራሲ ነው፣ ዲሞክራሲ ቤቴ ነው። በተናገረው ነገር ለደሃ ባበላው፣ ይሄ መዝናናት ነው። ባበላው ብዙ ነገር ባደረገው ብዙ ብዙ በህዋት ዘመን እስር ቤት ልጁ ሳያሳደግ ልጁ እስር ቤት ያደገ ሰው ነፃነት አመጣው ብሎ አቢይ መሐመድ እስክንድርን እንደገና እስር ቤት ሸቤ ያረገው ነው። ከጃዋር ጋር ከገዳዩ ጃዋር ጋር ያንን ጭጭ ብለ ከእኛ ጋር ፌስቡክ ላይ ምትል አማራ እኔ አልቀበልም። እስክንድር የታሰረው በአማራነቱ ነው። ለዲሞክራሲ ብቻ ሳይሆን በአማራነቱም ነው። ኦሮሞማ መንገስ አለባት። ይህ ነው ዋላ አባገዳ፣ አባገዳ ቅቤህን እየቀባህ አዲስ አበባ እንደዛ እንድትኖር ነው። አሁን ቅድም እኔ የጻፍሽልኝ አዲስ አበባ ላይ ቅቤ ቀቢ፣ እንግዲህ ወደፊት ኮለኒ ስትያዥ ይሄንን ነው ምለው። ስትያዝ ወንድ ወንክ ሴት አይደኖ እሺ፣ ይሄንን ነው ምለው። እና አትከራከሩን የማን ማንነት ሳታውቅ አትከራከር። እኛ ከኢትዮጵያ ወይ ዩቱብ ላይ አይደለሁም እኔ ፌስቡክ ላይ ነው። ማንም ምንም ጥቅም የማገኘው ነገር የለም። ወሬ ሱስ የለብኝም። ወጥቼ ከልጅ ልጆቼ ጋር መዝናናት ጊዜ አለኝ። የምናገረው ግን ያቺ ኢትዮጵያ ያቺ ኢትዮጵያ ያቺ ኢትዮጵያ ልረሳት አልችልም። በእኔ ዘመን ራሱ የሶማሌ ጦርነት ስለነበረ ካራማራ ድረስ ስትለቀቅ በወራ የካቲት 26 70 ዓመተ ምህረት ካራማራ ኮረብታዋ ተሰራሉ ዳግማዊ አድዋ ብዬ በህፃነት የዘፈንኩበት ነው። አባዬ ሆድቃዩ የተዘረገፈበት ቦታ ደጋቡር ደጋቡር ተዘርግፎ እኔ ካራማራ የዘፈንኩበት ነው። በ11 12 ዓመት ያላቀ በወራ የካቲት 26 70 ዓመተ ምህረት ካራማራ ኮረብታዋ ተሰራሉ ዳግማዊ አድዋ በሚባልበት ጊዜ አድዋ እኮ አሁን እኮ እንደ ጠላት ተደርጎ የአድዋን ፊት የሚቃወሙበት የጋሎቹ ነው። እሺ፣ ያን ጊዜ ያሳለፍንበት ነው። ይሄንን ነው የምላችሁ፣ ይሄን ነው የምላችሁ። እሺ። እና ምን ያደረጋችሁት አማራ ነኝ ስትለኝ፣ ጥንከር ብለህ ካልተነሳክ ምን ያረከው ነገር አለ? ያረጉት ነገር ልንገርህ። አሁን አቢይ በለኮሰው እሳት የእኛ ሚሊሻዎችና ልዩ ኃይሎች ዋጋ ከፍለውበት በአባት በአያት በቅድመ አያታቸው በደም ስር ያለው ጀግንነት ሄደው ተዋግተው ከመከላከያ የበለጠ ድል አድርገዋል። ያ ነው እኮ ያ ነው ምልህ። ሌላ ምንድን ነው? የእኛ መከላከያ እኮ አሁን ሱዳንን የሚፈራ ነው። አሁን ህዝቡ ለዓለም መንግስታት በውጭ ሜዲያ በአሜሪካ በዲሲ ወጥቶ ሀገራችን ተደፍራለች ብሎ ማኒፌስቴሽን ሰላማዊ ሰልፍ እንዲወጣ እየተገደደ ነው። መከላከያ የለንማ።
ትልቁ ጦርነት መዋጋት የሚችለው የአብይ መከላከያ የፌዴራሉ መንግስት ህወሓትን እንጂ የውጭ መንግስታትን መዋጋት ኃይል የለውም። ለምን? እዛም እዛም የተጨማለቀ ሌባ ስለሆነ ወላሂ ብሎ የማለበት ስለሆነ ይገባል። እኛ ጀግኖች የአባቶቻችን እንደዚህ አይደለም። ቀይ ባህራችንን አናስነካም በሉ አናስደፍርም፣ የሰውም አንፈልግ በሉ አንሰጥም፣ የራሳችንንም የኛ ህልውና ቀይ ባህር ነውና ነበረ። እነ ሲሳይ አጌና እነ ዳዊት ኮር አሜሪካ ያሉት አስረክበው ቀይ ባህርና ምጽዋን ሄዱ። አባት ያላስረከበም የኛ ህልውና ቀይ ባህር ነውና ለዛ ነው የተጫወት ነው እኛ። እነዚህ ግን ባንዳዎች ኢዜማ ውስጥ የሚጫወቱት የስልሳዎቹ፣ እኛ ህፃን ሆነን የምንጫወተው አንድ አይደለም። እሺ፣ አስረክበው በዩጋንዳ በኤርትራ ቤትን በረሃ ሄደው ኤርትራን ያስገነጠሉ እነሱም አሉበት፣ እነ ሲሳይ አጌናም አሉበት፣ ኢሳትም አለበት፣ እነ ብርሃኑ ነጋ አሉበት። ይሄ ነው ምለው። እሺ፣ ይሄ ነው ምለው። ኢህአፓዎችን አልቃወምም። ኢህአፓዎች በኢህአፓ ውስጥ ብዙ መንግስቱ ጨርሷል። እህቴም የስንትና ስንት ወር እስረኛ ነበረች። እሺ፣ ወላ ኢህአፓዎች አልፈለጉም። መንግስቱንም መንግስቱ ኃይለማርያም የሚያደርገውን ዲሞክራሲ ሁሉንም አልቀበልም። ዜሮ ሆነን እከካም የሆንበትና ብዙ ልጆቻችን የታሰሩበት ብዙ ልጆቻችን ህይወት ያጡበት ብዙ ህዝብ የተረሸነበት ግን ደግሞ በአንድ ጎን ደግሞ ስትል ብዙ የሰራበትም አለ መንግስቱ ኃይለማርያም። ሁሉንም እንዴ መሰለክ ወደዚህና ወደዚህ መመሰል አለብን። የአሁኑ እኮ መላ የጠፋው ነገር ነው። ኢትዮጵያን እንበትናት ነው። ስለዚህ አይሆንም በለው፣ እሻት በለው አብይ መሐመድን። ኢትዮጵያን እናንተ ናችሁ። እኛ አርጅተናል። እነ ብርሃኑ ነጋ አላረጀንም ወንበር ሲፈልጉ። የእኛ እኮ የስንት አባት የሚሆኑ ናቸው ብርሃኑ ነጋ። እኔ 54 ዓመቴ አባት ነው በዛን ሰዓት። እንዴ መሰላችሁ በ18 ዓመቱ ቢወልድ እኔ አባቴ ነው ብርሃኑ ነጋ። ኢህአፓዎች እህቴ እኮ ያሳደገች ናት። እኔም የታሰረችው በኢህአፓ ልንገራችሁ። እሺ፣ እነሱ ዛሬ ይሄን ጨዋታ የሚጫወቱት እሻት በለው አይሆንም በለው አይሆንም በለው። እና እንዳርጋቸው ወንድ ነውና በስተርጅና ወልደዋል እንጂ እንደኔ ሴት ቢሆን ኖሮ በዚህ እድሜ ይች ልጅቷን የመጀመሪያዋን እቺ እንደዚህ ፕሮፋይሌ ላይ ነበረች እስር ቤት እያለ አይወልድም። ሴት እኮ ቶሎ ጊዜዋ ያልፋል። ወንድ ስለሆነ ነው የወለደው ህፃን ልጅ እያገባ። ብርሃኑ ነጋ የማይጫወተው ከልጆቹ ጋር ሴክሲ ፊልም ምናምን የሚያደርግ ነው። ወላ ወንድ አያረጅም። ይሄ ነው ምላችሁ። ይህ አፓማ ያለው ችግር መከራ የማይበክረው የረጅም ጎሳ ጀግና ነው። ችግር መከራ የማይበክረው የረጅም ጎሳ ጀግና ነው። ወደ ድል መንገድ ጀግናው ሲያመራ ከችኮኑ ወገኑ ጋራ እንደሚደርሳው ካለው መከራ ግን እታገላለሁ ሳልፈራ እታገላለሁ ጀግናው እስኪ ሞት እታገላለሁ ብሎ ነው ይህ አባ የዘፈነው። ሲረሸንም ሲገደልም በመንግስቱ ወጣቶቹ ይህ ነው ምላችሁ። ከሁሉም እንዴት ነው በመሀል ላይ መወለድ? እኔ ኃይለ ስላሴ መንግስቱ ሲመጣ የስምንት ዓመት ከዛም ኃይለ ስላሴ የተመረኩ ነኝ። እሺ፣ በጥፌ ተመትቻለሁ። ባለጌ ነኛ እኔ። ባለጌ ብላችሁ እንዳዘኑኝ። ለአንድ እጅ መንሳ ስለማልችል እኔ የእኔ ንጉስ
ጉንጬ ነክተውኛል። የኔ ቅዱስ ንጉስ ኃይለ ሥላሴ ንግስተ ነገስት፣ እሺ ብሩን ስስብ አንድ ብር ሲሰጡ ሳብ ላረግ ስል ያዝ አርገውብኝ አርገውኝ። ከዛም በኋላ ነገሩ ገባኝና እንደዚህ እጅ ነስቼ ከዛ ብሩ ተለቆልኛልና ደስታዬ እስከ ህይወቴ አሁንም እጃቸው ይቀዘቅዘኛል ጉንጬ ላይ። ሆላ ተመርቄ ያለው በሳቸው የቅጣት ቢሆንም ተመርቅ ያለው ንጉሳችን ክብር ናቸው። በዓለምም በሁሉም ቦታ ንጉሥ ኃይለ ሥላሴ ክብር ናቸው። ከዛም በፊት ያሉት ንግስቶቻችን ክብር ናቸው። ነፃነትን ያለምንም እውቀት ከውጭዎች ከነጮች የበለጡ እውቀትን የሚያውቁ ነፃነትን የሚያውቁ ቴክኖሎጂን የሚያውቁ ባለው ሲስተም ንግስቶቻችን ክብር ናቸው እንጂ እንደ ዛሬው በጋላ የሚሰደቡ አልነበሩም። እንደ ዛሬው በሌላው ዘር በመጣው ባስጠጉት ክብር በሰጡት ዘር የሚሰደቡ አልነበረም። እሺ ቆማጣ እንባልም ነበር። ቆማጣ አይደለንም። ቆማጣ አማራ የምንባል አልነበርንም። እኔ ግን ድሮ ቪዲዮና ሞባይል ቢኖር ኖሮ ልጆኜ እኛ ቤት ሲፈትጉ ይሄ ሰንዴታውን አስረው ልጃቸውን እዚህ ውስጥ አድርገው ሙቆጫ ሲወቅጡ ሁለት እንጀራና ሁለት ብር ይዘው ሲሄዱ ከዛም በኋላ እዛ ቤታቸው ሲገቡ አንሶላ የላቸውም። ያንን ያሰሩትን ሰንዴታ ፈታው ማታ ደግሞ አንሶላ ነው። እሺ የሐረር ቆቶዎችን ስለማቅ ነው ይሄን ነው የምላችሁ። ግን ፍቅር ነበራቸው። ፍቅራቸውን እንትን አልለውም። ይሄ ነው የምላችሁ። ዛሬ ግን እነሱ ሱሪ ለብሰው ሱሪ አይለብሱም ነበር። ዛሬ ሱሪ ለብሰው እንጀራ በልተው ጎንፎ የበቆሎ በቆሪ ላይ የሚበላ ሰው ዛሬ ሹካና ማንኪያ ይዞ ዛሬ አማራ ላይ ቢላዋ ደቀኝ ሆነ። ይሄንን እሻንልም። ገባሽ አንቺ? እውነቱ የምናገረው ይሄንን ነው። ዋላ ሰላም አምሹልኝ። አናዳይ ነው። አናዳይ ነው። እቺ ቁሻሻ እንዳውም መሰላችሁ መጀመሪያ ለአማራ እንደምናገር አረገችኝ እኮ እንዲ ልጅና እኔ ደብረ ብርሃኗ እኔ ጣራ ነኝ፣ ጣራዋ ነኝ። እሺ የሚኒሊክ ዛር ይገባሻል? ንገሩልኝ። እንዳው እቺ ኮመንት ውስጥ የጻፈችው የሚኒሊክ ዛር ነኝ፣ የጣራዋ አማራ ጥርት ያልኩ ጣራ ጣራ ሸዋ አይጠራ ይል ነበር አባይ ነው። ጣራ ነኝ። እሺ ጣራ ነኝ እኔ የደብረ ብርሃኗ ጣራ ነኝ።